ሰላም ጤና ይስጥልን ውዴኛ ቴሌቪዥን ተመልካቾቻችን እንደምን ቆያችሁ? ከኛ ቴሌቪዥን ተዘጋጅቶ የሚቀርብላችሁ በዚህ ሰሞን የተሰኘው ፕሮግራማችን እነሆ ጀምሯል። በዛሬው በዚህ ሰሞን የተሰኘው ፕሮግራማችን ላይ ስለ አንዲት ህፃን ነው የምናወራችሁ። ይቺ ህፃን በገዛ አጎቷ ተደፍራ ለሁለት አመታት ምንም ሳትናገር የቆየች ህፃን ናትና ምንድነው የተፈጠረው የሚለውን ደግሞ ከኛ ጋር በመቆየት ሙሉ ፕሮግራሙን እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ቆዩ። ወጣት ሴቶችና ህፃናት በህይወታቸው ከሚያጋጥሟቸው ነገሮች አንዱ ያስገድዶ መድፈር ጥቃት ነው። በወላጅ አባቷ ወንድም የመደፈር ጥቃት የደረሰባት ሚጣ በፍርሃት እየተሰቃየች ህመሟን መናገር ከብዷት እየኖረች ያለች ህፃን ነበረች። ሚጣ ብቻ ሳትሆን ከዚህ ከመደፈር ጉዳይ ጋር በተያያዘ ብዙ ህፃናት ህመማቸውን ደብቀው እየኖሩ ያሉበት ጊዜ ላይ ነው የደረስነው። ወላጅ አባት የገዛ ልጁን እየደፈረ ያለበት፣ አጎት የገዛ ወንድም ልጁን እየደፈረበት ያለው፣ እንዲሁም ወንድም እህቱን እየደፈረበት ያለበት አስከፊ ዘመን ላይ ነው የደረስ ነው። ታዲያ ይህ ነገር ከእለት እለት እየጨመረ ከመምጣቱ ባለፈ የህፃናት በገዛ ቤተሰቦቻቸው መደፈራቸውም እየጨመረ መጥቷል። ከመጨመርም አልፎ እየባሰበትም መጥቷል። ለእናቷ ሳትናገር ለሁለት አመታት ያክል በቤት ውስጥ ቁጭ ብላ ከቤት ያባርሩናል በማለት ስቃይዋን፣ ህመሟን እንዲሁም ፍርሃቷን ደብቃ የኖረች አንድ የስምንት ዓመት ታዳጊ በገዛ አጎቷ ተደፍራ ለሁለት ዓመታት ምንም ሳትናገር ቆይታለች። ታሪኩ እንዲህ ነው። ሚጣ ስምንት ዓመቷ ነው። አንድ እህትና አንድ ወንድም አላት። እናቷ ሰው ቤት እየተንከራተተች የሰው ፊት እየገረፋት ያገኘችውን የቀን ስራም እየሰራች በባለቤቷ ቤተሰብ ቤት ግቢ ውስጥ እየኖረች የምትገኝ አንድ ምስኪን እናት ናት። እናት የዕለት እንጀራቸውን ለመፈለግ ከዕለት ዕለት እየባዘነች ትውላለች። የልጅዋንም ህመም አላየችላትም። ታዲያ ሚጣ ረጅም ጊዜ እያነከሰች አንዳንዴ ደህና ነኝ እያለች እየተጫወተች ህመሟን ደብቃ ቆይታ ህመሟ ሲበረታባት በቅርቡ ኩላሊቴን እያመመኝ ነው ብላ ለእናቷ ስለ ህመሟ ትነግራታለች። ህመሟም በጣም ሲብስባት ወደ ጤና ጣቢያ ይሄዳሉ። ስትመረመር ዶክተሮቹ የማህፀን በር ኢንፌክሽን እንደታመመች ምልክትን ያያሉ። እኚህ ዶክተሮች ተደናግጠው እናትየው እንድትወጣ አድርገው ሚጣን ብቻዋን ምን እንደተፈጠረ ይጠይቋታል። ሚጣም የደረሰባትን ነገር ለዶክተሮቹ ብቻ ሳይሆን እናቷን ባለችበት ለመናገር ትፈልጋለች። እናቴን ጥሯት እናገራለሁ ብላ ለሁለት ዓመታት ለብቻዋን አፍናው የነበረውን እያንዳንዱን ስቃይዋን እናቷ ባለችበት ለእናቷና ለዶክተሮቹ ትናገራለች። በአባቷ ወንድም በአጎቷ ስትደፈር እንደቆየች እያለቀሰች አወራች። እናት ይህን ስቃይ ብቻዋን በዚህ እድሜዋ እንደያዘች ስታቅ ስትሰማ ስላልቻለች እዛው ታማ ወደቀች። ከዛ በኋላ ዶክተሮቹም አረጋግተው ምን ማድረግ እንዳለባት አስረድተው ወደ ቤቷ ላኳት። ወደ ቤቷ ሄዳ ባለቤቷን ስታማክር ባለቤቷ ግን የማይጠበቅ ምላሽ ነበር የሰጣት። ባለቤቷም እንዲህ ነበር ያላት፣ ትንፍሽ እንዳትዪ፣ አፍሽን ዝጊ፣ ዝም ብለሽ ኑሪ፣ አለበለዚያ ወደ ሕግ እሄዳለሁ ካልሽ መውደቂያሽን ፈልጊ በማለትም አስፈራራት። ሚጣ የአብራኩ ክፍያ ስላልሆነች ደፋሪው ወንድሙ ስለሆነ በሚጣ ላይ ጨከነባት። እናት ግን የእናት ሆድ ነውና ዝም ማለት አልቻለችም። ወዲያው ወደ ሕግ ቦታ ሄደች። ጨካኙ አጎት ተብዬውም ለሁለት ዓመታት ሲጫወትባት የነበረው ደፋሪም በሕግ ተያዘ። ከተናገርሽ መውደቂያሽን ፈልጊ ያላት ባል እሱ ታስሮ አንቺና ልጆችሽ አትኖሩም ብሎ ከቤት አስወጣቸው። ዓይንሽን እንዳላይ አላት። በስሙ የምትጠራውን ሚጣን ሁለት ልጆቹን ጨምሮ ሶስት ሕፃናት ይዛ እናት ወደ ጎዳና ወጣች። የእናት ስቃይ ብዙ ነውና እቺ እናት የልጇን ስቃይና ህመም ምንም ሳታስታምም ወደ ጎዳና ወጣች።
ይሄ ጉዳይ ክስ ላይ ቢሆንም እናት ልጆችን የማበላው አጣው እርዱኝ እያለች ነው። መጎዳቷ ሳይንስ ልጆቿን ማብላት አቅቷት የሰው ፊት እየገረፋት በጎዳና ላይ ትገኛለች። ይህች እናት ከሶስት ልጆቿ ጋር መጠጊያ ስለሌላት ግራም ተጋብታለች። ውድ የኛ ቴሌቪዥን ተመልካቾቻችን፣ ይህን ታሪክ የሰማችሁት ሁሉ ለዚች እናትና ለነዚህ ህፃናት ከህግ ጀምሮ ብዙ ድጋፎችም ያስፈልጓታል። እኛም ይችን እናት በአካል ለማግኘት ሙከራ አድርገን ሳለ በልጆቿ ላይ የደረሰው የስነ ልቦና ጉዳት በጣም አስከፊ ነው። ውድ የኛ ቴሌቪዥን ተመልካቾቻችን፣ እንግዲህ የሰማችሁት ይመስል ነበረ። በጣም የሚያሳዝን ታሪክ ነው። በገዛ አጎቷ ነበረች ህፃን የተደፈረችው እና በጣም ለሁለት ዓመታት ስቃይዋን በዚህ እድሜዋ ስቃይዋን ይዛ ነበር ስትቀመጥ የነበረው። ከሁለት ዓመታት በኋላ ነው በህመም ሲያጋጥማት ለእናትየዋ በመድፈር ተናግራ ወደ ሕክምና በመሄድ ለሁለት ዓመት የያዘችው ሚስጥር የወጣውና በጣም የሚያሳዝን ሁኔታ ላይ ነው። እንዲሁም አባቷ ከቤት እንዲወጡና ለህግ አሳልፈሽ የምትሰጪው ከሆነ መውደቂያሽን ፈልጊ ብሏት ነበረና ያው ወዲያው ወደ ህግ ስትሄድ ወደ ጎዳና ነው የሶስት ልጆቿን ይዛ እንድትወጣ ያደረገው ይህ ግለሰብ። ውድ ተመልካቾቻችን፣ እሷን ማገዝና እንዲሁም መርዳት ለምትፈልጉ እሷን በአካል አግኝተን ይዘንላችሁ እንቀርባለን። የዛሬ ፕሮግራማችን ይህን ይመስል ነበር። ከቀሪ የእኛ ቲዩብ ፕሮግራሞች ጋር መልካም ጊዜ።